ተናስልን የተከበራችሁ የህብር ሬዲዮ አድማጮች ለመላው አድማጮቻችን እንኳን ለአዲሱ አመት 2013 አመተ ምህረት የኢትዮጵያን አዲስ አመት አደረሳችሁ አደረሰን ይያል መልካም ምኞታችንን እንገልጻለን አዲሱ አመት የሰላም የፍቅርና የጤና ያድርግልን የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁን ያብተማ ሰፋና ታምሩ ገረን ወደ ዜናዎቹ ዝርዝር እናልፋለን ያረና ሊቀመንበር ከትግራይ ህዝብ ጋር እገነጠላለሁ አለ በትግራይ የተካሄደው ምርጫ ለሳተፍን ብሎ ቦይኮት ያደረገው ያረና ለትግራይ ፓርቲ ሊቀመንበር አብርሃ ደስታ በመርጫው ህዝብ ያሳየው ለመብቱ መቆም የሚደነቅና በመርጫው ህዝብን ውጤት እንደሚቀበል ገለጸ የትግራይ ህዝብ እንዲገነጠል የሚፈልጉ ፓርቲዎችን ሰምቶ ውሳኔው የመገንጠል ከሆነ ከህዝብ ጋር እገነጠላለሁ ሲል ባወጣው ጽሑፍ ይፋ አድርጓል አብርሃ ደስታ የትግራይን ምርጫ አስመልክቶ ባወጣው ጽሑፍ ላይ የተለያዩ አቋሞችን አስተናግዷል በምርጫ ሂደቱ ባንሳተፍም ከውጭ ሆኜ እንደታዘብኩት ከሞላ ጎደል ጥሩ ነበር ሲል የተናገረው አብርሃ የፖለቲካ መዳሩ በተወሰነ መልኩ ተከፍቶ በትግራይ ክልል ለመጀመሪያ ጊዜ በሚባል መልኩ ተፎካካሪ ፓርቲዎች የሚዲያ አድል አግኝተው ተከራክረዋል አማራጭ ሐሳባቸውን በአግባቡ አቅርበዋል ሲል ተናግሯል ተፎካካሪ ፓርቲዎች ከዚህ በፊት ባልተለመደ መልኩ ጥሩ የሚባል በጀት ተመድቦላቸው ባጭር ጊዜ ብዙ ቦታ ተንቀሳቅሰዋል ያለው አብርሃ ደስታ በበዓል ዋዜማ ዝግጅት ላይም በምርጫው ለተሳተፉ ፓርቲዎች የትግራይ ክልል 22 ሚሊዮን ብር ሽልማት ብሎ መስጠቱም አግባብ ነው ሲል ተናግሯል አንዳንዶች የምርጫውን ውጤት እንዲቀበሉና አፍ ለማዘጊያ ነው ቢሉም አብራ ደስታ ይህ ትክክል አይደለም የምርጫውን ውጤት ከመቀበል ሌላ አማራጭ የላቸውም ሲል ተናግሯል በርካታ የተጋሩ ወጣት ምሁራን ወደ አዲሶቹ ፓርቲዎች በመቀላቀል ተሳትፈውበታል አኩሪ ነበር በትግራይ አዲስ የፖለቲካ ምዕራፍ ተከፍቷል በዚሁ ረገድ ያረና ትግል ፍሬ አፍርቷል ሲል ተናግሯል በምርጫው ቀን የመራጩ ህዝብ ወኔ የመከላከል አይነት መሆኑን ታዝብ ያለው ያለው አብርሃ እንዴት አትመርጡ ምን ባላለን መምረጥ እኮ ዋጋ ይከፈልንበት መብታችን ነው ከመምረጥ የሚያስቆመን ኃይል እስቲና ያለን ራሳችን የመረጥነው እንጂ ከፌደራል የሚላክልን አስተዳደር አንፈልግም የሚሉ ወኔና እልህ ያዘሩ ስሜቶችን አንብብ ያለው ያለው አብርሃ ደስታ በጣም ነው የተደሰትኩኝ በቃ እንዲህ ያለው የዲሞክራሲ ግንባታ ለመብት ከመቆም ይጀምራል ሲል ተናግሯል በድምጽ አሰጣጥና ቆጠራ ሂደቱ ግን አስቂኝ ነበር የህዝብ ድምጽ በአግባቡ የተከናወነ አይመስለኝም የህዋት ባሪ አውቀዋለሁ ደግነቱ ህዝቡ የመምረጥ መብቱን ማረጋጋት እንጂ ማን ያሸንፍ ማን አጀንዳው አልነበረም ስለዚህም የህዝቡን ውሳኔ ያከብራለሁ ሲል ይፋ አድርጓል አብራ ደስታ በጽሁፉ በብልጽግና ፓርቲና በህዋት መካከል ያለው ልዩነት ትግራይ ለብቻው ምርጫ እንዲደረግ መሆኑ አግባብ እንዳልነበር ጠቅሶ ሁኔታዎችን በወቀሳ አንስቷል ይህ ህብር ሬዲዮ ከተመረጃ ምንጭ ነው ኢትዮጵያ አዲሱን የዘመን መለወጫን ተከትሎ የሽብር ጥቃቶች ሊደርሱ ይችላሉ ስትል አስጠነቀቀች ፖሊስ በርካታ ተጠርጣሪዎችን መያዙን ገለጸ የኬንያው ዴሊ ኔሽን ጋዜጣ የኢትዮጵያ ባለስልጣናትን ዋቢ አድርጎ እንዳስነበበው የዘመን መለወጫውን ምክንያት በማድረግ የሽብር ጥቃቶች እንዳይደርሱ በሚል ምክንያት በአዲስ አበባ የሚካሄዱ ማንኛውም የርችትና መሰል እንቅስቃሴዎች መታገዳቸውን የገለጸው የአዲስ አበባ ፖሊስ ኮሚሽን ለሽብር ጥቃት አሲራዋል ያላቸውን 180 የሚጠጉ ተጠርጣሪዎችን ማሰሩን የገለጸ ቢሆንም ስለ ተጠርጣሪዎቹ ማንነትና የታካቢ ኢላማ አድርገው እንደነበር ፖሊስ ዝርዝር ማብራሪያ አልሰጠም ህገወጥ የጦር መሳሪያዎችም ባካሄድኩት አሰሳ ይዣለሁ ቢልም ተያዙ የተባሉት የጦር መሳሪያዎች ምንነት ከነማንና የት ቦታ እንደተያዙ ለጊዜው ፖሊስ ዝርዝር ማብራሪያ አለመስጠቱን ዴይሊ ጋዜጣ አክሎ ገልጿል እንደ አንዳንድ ወገኖች እይታም ፖሊስ ዜጎችን ቅድመ ጥንቃቄ እንዲያደርጉ መረጃ ማስተላለፉ ተገቢ ቢሆንም ማስጠንቀቂያውና ጥበቃው ክብረ በዓላት ሲመጡ ብቻ ሳይሆን በማንኛውም ጊዜና በየትኛውም ስፍራም የዜጎችን ደህንነት የመጠበቅ ኃላፊነቱ የመንግስትና የደህንነት ተቋም መሆኑን ሊዘነጋ አይገባም በማለትም በቅርቡ ከ239 በላይ ዜጎች በእምነታ ቸውና በማንነታቸው ምክንያት ህይወታቸውን ያጡበትን አሳዛኝ ክስተትን ያወሳሉ በአዲሱ ማመት የፌደራል መንግስትና የትግራይ ክልል ለጦርነት ሊያመሩ የሚችሉበት ስጋት እንዳለ ተገለጸ ባለፈው አመት የነበሩት ችግሮች ካልተቀረፉ አሳሳቢ መሆኑን ተመልክቷል በተሰናበተው አመት የመንግስት ኃይል የበላይነቱን አሳይቷል ነገር ግን አገር በኃይል ብቻ ይመራም ህዝባዊና ፖለቲካዊ ቅቡልነትም ያስፈልጋል ያለው ተዋቂው ጦማሪ በፍቃዱ ኃይሉ ዘንድሮ የፖለቲካ ቅራኔዎችና ኩርፊያዎችን ለመፍታት ጠብበውን ምህዳር መልሶ ለማስፋት በፖለቲካዊ መገለጫ የታሰሩ የፖለቲከኞችን እና ጋዜጠኞችን ለመፍታትና ከትግራይ መንግስት ጋር ፍሬ ያለው ድርድር ማድረግ ኃላፊነት የሚሰማው መንግስት ስራ ነው ያለው በፍቃዱ ኃይሉ ይህ ካልሆነ ግን ዘንድሮም ሁለቱ ወደ ግጭት ሊያመሩ የሚችሉበት ሁኔታ እንዳለ አመልክቷል ዘንድሮ ፈተናዎች ውስጥ ብልህነት የሚጠይቁ ዘርፈ ብዙ የፖለቲካ ቀውሶች ይኖራሉ ያለው ጦማሪ በፍቃዱ ኃይሉ ኢትዮጵያ ታይቷት የነበረው የፖለቲካ ተስፋ መልሶ የተዳፈነ ስለሆነ መልሶ ህዝቡን ተስፋ መስጠት ያሻል የቀጣዩ ምርጫ ቀነ ቀጠሮ በዚህ አመት እንዲቆረጥ
ይጠበቃል ምርጫው የተሻለ ቅቡልነት እንዲያገኝ የታሰሩ የፖለቲካ አመራሮች መፈታት አለባቸው አለበለዚያ የፖለቲካ ቅራኔው እየተባባሰ ይሄዳል ሲል ገልጿል የትግራይ ክልልና የፌደራል መንግስት ያላቸው የሻከረ ግንኙነት ወደ ወታደራዊ ሰጣ ገባ እንዳይሻገር ያሰጋል ያለው በፍቃዱ ኃይሉ የደቡብ ክልል ዞኖች የክልልነት ጥያቄ ያልተቋጨ ጉዳይ ነው እነዚህ ሁሉ የይደር የቤት ስራዎች ለማከናወን ቅድመ ዝግጅት ያስፈልጋል ሲል አስተያየቱን ሰጥቷል ባለፈው አመት የነበሩ ችግሮችን ጦማሪ በፍቃዱ ኃይሉ ዋና ዋና ያላቸውን ዘርዝሮ ከጀዋር ተከብ ያለው ጀምሮ የነበሩትን የሰባይ ቀውሶች ዛሬም ታፍነው የት እንደደረሱ የማይታወቅ የደም ቢደሎ ተማሪዎች ጉዳይና በአመት ውስጥ በልዩ ልዩ ዩኒቨርሲቲዎች በግጭት የሞቱ 12 ተማሪዎችን ጉዳይ አንስቶ ጠቃቅሷል ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው ወደ 100 ሺህ የአሜሪካን ዶላር የሚጠጋ ገንዘብ ይዞ ከአሜሪካ ወደ ኢትዮጵያ ይጓዝ የነበረ አንድ ኢትዮጵያዊ ተጓዥ የገንዘቡን መጠኑን ይፋ ባለማድረጉና የፌደራል ህግን በመተላለፉ ከፖሊሶች የጥርጣሬ ቀለበት ውስጥ ወደቀ ስሙ ለጊዜው ያልተገለጸው በአሜሪካ የመኖሪያ ፈቃድ ያለው የኢትዮጵያ ዜግነት ያለው ግለሰብ ከዋሽንግተኑ የዳሉልስ ዓለም አቀፍ ኢንተርናሽናል ጣቢያ ሮብለት ወደ አዲስ አበባ በረራ ለማድረግ ከአውሮፓኑ የፍተሻ ጣቢያ እንደደረሰ ምን ያህል ገንዘብ መያዙን በጽሑፍና በቃል ተጠይቆ 14000 የአሜሪካን ዶላር ሲል ይፋ ያደርጋል እንደ ባልቲሞር ሲቢኤስ ሎካል ድረገጽ ዘገባ ኢትዮጵያዊው ተጓዥ 14000 ዶላር ይዣለሁ ቢልም በእጁ ይዞት የነበረው ሻንጣ ሲፈተሽ የተያዘው 14000 ዶላር ሳይሆን 19112 ዶላር መሆኑን ፖሊሶች ያገኙበታል የጥርጣሬ አድማሳቸው የጨመረው ፖሊሶችም በተጓዡ ኢትዮጵያዊ ላይ ባደረጉት ፍተሻ በተፈተሸው ሻንጣ ውስጥ በሚገኝ ጫማና ጂንስ ጃኬቱ ኪሶች ውስጥ በአጠቃላይ 79650 የአሜሪካን ዶላር ያገኙበታል በአጠቃላይም 98762 የአሜሪካን ዶላር ይፋ ያልሆነ ገንዘብ ከኢትዮጵያው ተጓዥ ያገኙት ፖሊሶችም ምርመራቸውን እንደሚቀጥሉና ለጊዜውም የግለሰቡን ስም ይፋ ከማድረግ መቆጠባቸውን ገልጸዋል ከአሜሪካ ውጪ ተጓዦች ምን ያህል ገንዘብ ይዘው መውጣት እንዳለባቸው ጣሪያ ባይኖርም የፌደራል ህጉ ማንኛውም ግለሰብ ከ10000 የአሜሪካን ዶላር በላይ ይዞ ሲወጣም ወይም ሲገባም ወዲያውኑ ለአሜሪካ ፖሊሶች ይፋ ማድረግ እንዳለበት ይገልጻል የኮሮና ቫይረስ ታካሚዎች ከቤተሰቦቻቸው ጋር በርቀት እንዲታዩ መደረጉ ተመለከተ በአዲስ አበባ በኮሮና ቫይረስ ሳቢያ ህክምናቸውን የሚከታተሉ ህመምተኞች ለበዓሉ ከቤተሰቦቻቸው ጋር በርቀት እንዲገናኙ ተደረገ ቅዱስ ጴጥሮስ ስፔሻሊስት ሆስፒታል የ2013 አዲስ ዓመትን በማስመልከት በሆስፒታሉ የኮሮና ወረርሽኝ ታካሚዎችን ከቤተሰቦቻቸው ጋር በርቀት እንዲገናኙ በማድረግ በዓሉን በደስታ እንዲያሳልፉ ማድረጉ ተመልክቷል ቅዱስ ጴጥሮስ ሆስፒታል አካባቢ ከፍቃደኛ በጎ ወጣቶች ታካሚዎችን ከቤተሰቦቻቸው ጋር በርቀት እንዲገናኙ የማስተባበር ስራ በተገቢ መንገድ ተከናውኖ ይህም ተፈጻሚ ሆኗል ኮሮና ወረርሽኝ ተጠቂዎች በርቀት ቤተሰቦቻቸውን ልጆቻቸውን እና ዘመዶቻቸውን እንዲጎበኙ የተደረገ ሲሆን ይህም ደስታ እንደፈጠረባቸው ከሆስፒታሉ የተገኙት መረጃዎች ይገልጻሉ በተያያዘ ዜና የኮሮና ወረርሽኝን በመከላከል ላይ ያሉ ሐኪሞች በዓሉን በስራ ላይ ቢያሳልፉም ራሳቸውን ለማስደሰት ልዩ ልዩ እንቅስቃሴ ማድረጋቸውን በማህበራዊ ሚዲያ ባወጡት መረጃዎች ለመረዳት ተችሏል ቴዲ አፍሮ የአበባዮች ዘፈን በጋራ ያዜሙ በዓሉን በደስታ ያሳልፉ እንዳሉ ከማህበራዊ ገጻቸው ለመረዳት ችለናል ይህ በእንዲህ እንዳለ በኢትዮጵያ ባለፉት 4 ሰዓታት ውስጥ በተደረገ የ16665 የላቦራቶሪ ምርመራ ውስጥ 878 ሰዎች በኮሮና ቫይረስ መያዛቸው የተረጋገጠ ሲሆን በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 62578 ደርሷል ሲል ጤና ሚኒስቴር አስታውቋል በሌላ በኩል 586 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 23640 ሰዎች ከበሽታው ማገገማቸውን የጤና ሚኒስቴር መግለጫ ያስታውቃል በዚሁ መግለጫ መሰረት በጽኑ የታመሙ 330 ከበሽታው ያገገሙ 586 ህይወታቸው ያለፈ 8 ሰዎች ሲሆኑ በበሽታው የተያዙ ሰዎች ጠቅላላ ቁጥር 878 ነው ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው በትግራይ ክልልና ጠቅላይ ሚኒስትር አብይ አህመድ በሚመሩትም በፌደራል መንግስቱ መካከል የተፈጠረው የአመለካከት ልዩነቶችም ኢትዮጵያ ከኤርትራ ጋር ለጀመረችው የእርቀ ሰላም ሂደት ወሳኝነት አለው ተባለ በአፍሪካ የደህንነት ጉዳዮች የሚያውጠነጥነው ተቋም ICS በቅርቡ ባወጣው ዘገባ የፌደራል መንግስቱ የሚከተ ተላቸው የውጪ ፖሊሲዎች የአመለካከት አይዲዮሎጂ ያስተዳደር እንደዚሁም የትግራይ ምርጫን የመሳሰሉት ተካተው ኢትዮጵያ ከኤርትራ ጋር ለሚኖራት ዘላቂ ግንኙነት መሰረት አለው ብሏል በኢትዮጵያና በኤርትራ መካከል የነበረው የሃመታት የሰላም የለም ጦርነትም የለም ፍጥጫ ፖሊሲ ባለፈው 2 ዓመት በሁለቱ አገራት መሪዎች አማካኝነት እልባት ያገኘ ቢመስልም የትግራይ የፖለቲካ ልሂቃንና በኤርትራ መሪዎች መካከል ያለው ተቃርኖ ወደ ነበረበትም ቦታ የተመለሰ ይመስላል ብሎታል እንደ ጥናቱ ገለጻ ለኢትዮ
የኤርትራም ደም አፋሳሽ ጦርነትም ምክንያት ነች የተባለችው ባደም በትግራይ ክልልና በኤርትራ ድንበር የምትገኝ በመሆኗም ፌደራል መንግስቱም እና በኤርትራ መካከል የሚደረጉ ማንኛውም የድንበር ማካለል እርምጃዎች የትግራይ ክልልን ይሁንታ ሊያገኝ እንደሚገባ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በአንድ ወቅት ጉዳዩ የሁለት መሪዎች ውሳኔ ሳይሆን ሁሉን አቀፍ የሰላም ሂደት ይኑር ማለታቸውን እንደምሳሌነት አውስቶታል። በሁለቱ አገራት መካከል ተጀምሮ የነበረው አራት አቅጣጫ የድንበር ኬላዎችም መከፈትና ወዲያውኑ መዘጋት የፌደራል መንግስቱና የክልል ተቋማት የትግራይ ክልል ያለመጠናናታቸውን ያመለክታል ያለው ዘገባም ቀደም ሲል በኤርትራና በትግራይ ክልል ገዦች ፖለቲከኞች መካከል የነበረውም ተቃርኖ ያለመቋጨት የሰላም ሂደቱን ያወሳስበዋል ሲል ስጋቱን ገልጿል። ጠቅላይ ሚኒስትሩ አዲሱን አመት በልዩ ልዩ ሰባይ ተግባራት ቢያሳልፉም በነስክንድር ነጋ ላይ የከፈቱት የሽብር ክስ ሲያስወቅሳቸው ውሏል። የኢትዮጵያን አዲስ አመት ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ከባለቤታቸው ጋር ከ500 ባረጋውያን ለጎዳና ተዳዳሪዎችና ለችግር ለተጋለጡ አካል ጉዳተኞች በዛሬው ዕለት የምሳ ግብዣ ያደረጉ ሲሆን የአእምሮ ህሙማን ማዕከል ጎብኝተዋል። ጠቅላይ ሚኒስትሩና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው ተጋባዦቹን ያስተናገዱ ሲሆን ከ500 በላይ አረጋውያን ለጎዳና ተዳዳሪዎችና ለችግር የተጋለጡ አካል ጉዳተኞች በሸገር ፓርክ የወዳጅነት አደባባይ ላይ በተደረገው የምሳ ግብዣ ላይ አዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ የሰራተኛ ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጌጎ ተስፋዬ ተገኝተው የመንግስት መገናኛ ብዙሃን ሰፊ ሽፋን ሰጥተውታል። ይሁንና ትላንት በነ እስክንድር ነጋ ላይ የተመሰረተው የሽብርተኝነት ክስ ጠቅላይ ሚኒስትሩን በማህበራዊ ሚዲያ ሳያስወቅሳቸው ውሏል። በነ እስክንድር ነጋ ላይ የቀረበውን የሽብርተኝነት ክስ አስመልክቶ የቀድሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ በእስክንድር ነጋ ላይ የሽብርተኝነት ክስ መደረጉ እጅግ አስከፊና የቆየው ተቃዋሚዎችን ዝም ለማሰኘት የሚደረገው ያገዛዙ ባህሪ መሆኑን ይፋ አድርጓል። ስለ ሽብርና ስለ ውሸት አሳፋሪ የሽብር ክስ እያወራን ያሳለፍነውን ቁጥጣጣሽ ኖሮ ያውቃል ከዚህ በፊት ሲሉ ዳንኤል በቀል የተሰኙ አንድ ሌላ የማህበራዊ ሚዲያ ብርቱ ተጠቃሚ አስተያየታቸውን ሰጥተዋል። ማን ተፈታ፣ ማን በምህረት ወጣ፣ ማን ቤተሰቡ ጋር ተቀላቀለ ነበር ወሬው በአውዳመት ሲሉ ያለውን የአውዳመት ድባብ ይፋ አድርገዋል። መምህርትና ጦማሪ መስከረም አበራ በበኩሏ ትላንት በማህበራዊ ገጿ ይፋ እንዳደረገችው ክሱ ለነጀዋርና አቶ በቀለ ገርባ ጓደኛ መፈለግና ከነሱ እኩል ክሱ ክብደት እንዲኖረው የማድረግ መንግስታዊ አሰራር መሆኑን ይፋ አድርጋ ወደፊት እነ እስክንድርን ሙሉ ወንጀለኛ ለማድረግና ኋላም በምህረት ተወጡ ለማለት መንገድ ማመቻቸት መሆኑን በአስተያየቷ ጠቁማለች። ይህ ሂበር ሬዲዮ ወቅታዊ መረጃ ምንጭ ነው። ዶክተር ብሩክ ገነነ በሙያቸው የህክምና ባለሙያ ሲሆኑ በማህበራዊ ድረገጾች ላይ የሚወጡትን የተለያዩ አስተያየቶችን ለመቃኘት እድሉ አላቸው። እርሳቸውም አስተያየት ለመስጠት አልቦዘኑም። ዶክተር ብሩክ ሰሞኑን ሐኪም በተሰኘው ድረገጽ ላይ ባሰፈሩት አጭር ጽሑፋቸው እርሳቸው ሆኑ የሙያ አጋሮቻቸው ያለበቂ የህክምና መሳሪያዎችና ተመጣጣኝ የደሞዝ ክፍያ ጊዜያቸውን ብቻ ሳይሆን ህይወታቸውን እየገበሩ እንደሚገኙ ያላወቁ አንዳንድ ወገኖችም በማህበራዊ ድረገጾች አማካኝነት ሐኪም ይህንን ማድረግ አለበት፣ ሐኪም ማለት ይህ ነው ሲሉም አስተውለዋል። ይሁን እንጂ ያልተጠገነው የአገሪቱ የጤና ፖሊሲም ታማሚዎችን ብቻ ሳይሆን እኛ ባለሙያዎችንም እየጎዳን ይገኛል። ማጋነን አይሆንብኝ እንጂ ሐኪም ለመሆን ያሳለፍኳቸው ፈታኝ ጊዜያትም ልክ ከሲኦል የመውጣት ያህል ነበረ። ዛሬም ፖለቲከኞች፣ የጤና ጥበቃ ሚኒስትር፣ አክቲቪስቶች ምን ያህል ስቃይ እየተጋፈጥን ስለመሆኑ ሳይረዱን የተለያዩ ተቀጽላ ስያሜዎችን ይሰጡናል። የፖለቲካ አጀንዳቸውን ማስፈጸሚያ ለማድረግ ይሞክራሉ ሲሉም የነገሮችን ውስብስብነትን የገለጹ ሲሆን ቢያንስ ቢያንስ ሙያችን ይከበር፣ ተመጣጣኝ የላባችንን የጉልበታችን ዋጋ እናገኝ ሲሉ ወገናዊና ሙያዊ ጥሪያቸውን አቅርበዋል። ውድ አድማጮቻችን፣ የህክምና ባለሙያዎች የሚደርስባቸውን ተቋማዊ ጭቆናም ቀደም ሲል በተለያዩ ጊዜያት መዘገባችን አይዘነጋም። በበዓሉ ዕለት በአዋሳ መጠነኛ ለመረጋጋት እንደነበር ተገለጸ። በሲዳማ ክልል አዋሳ ከተማ በዛሬው ዕለት የወላይታ ተወላጆች በብዛት በሚኖሩበት አካባቢ መጠነኛ ለመግባባትና ግርግር እንደነበር ከአካባቢ የሚወጡ መረጃዎች ይገልጻሉ። አዋሳ ከተማ ጎርዳና 03 ተብሎ በሚጠራው የወላይታ ተወላጆች በብዛት በሚኖሩበት አካባቢና ከሲዳማ ተወላጆችና ከክልሉ ልዩ ኃይል ጋር መጠነኛ ለመግባባት ተፈጥሮ የነበረ ቢሆንም መከላከያ ጣልቃ ገብቶ ሁኔታው መረጋጋቱ ለማወቅ ተችሏል። ወላይታ ታይምስ ስለ ሁኔታው በግልጽ ባይናገርም የሲዳማ ልዩ ኃይልና ከአካባቢው ተወላጆች ጋር የወላይታ ተወላጆች በስፋት በሚኖሩበት ጎርዳና 03 ሰፈር አካባቢ መጠነኛ ግርግር እንደነበርና የመከላከያ ሰራዊት ደርሶ ከሰዓት በኋላ ሁኔታው መረጋጋቱን ይፋ አድርጓል። በግርግሩ የተጎዱ ሰዎች ይኑሩ አይኑሩ ከጸጥታ ይሁን ከነዋሪዎች
ሰዎች እስካሁን የታወቀ ነገር የለም። በአዲሱ አመት ባለፈው አመት የነበሩ ብሔርና ሃይማኖት ተኮር ግጭቶች እንዳይፈጠሩ የሚል ሰፊ ምኞትና ተስፋ ነበር። ሲዳማ አስተዳደርም ሆነ የደቡብ ክልል እስካሁን ዛሬ ከሰዓት በአዋሳ ስለተሰው ግጭት እየሰጡት መግለጫ የለም። ይህ ህብር ሬዲዮ ከተመረጃ ምንጭ ነው። የአውሮፓ ፓርላማ ከዚህ ቀደም የክብር ተሸላሚው አድርጎ የሾማቸውን የኒያሚር ወይም የበርማን ጠቅላይ ሚኒስትሯን አንሷን ሱሺን በሰብአዊ መብት ረገጣ ሳቢያ እውቅና ነፈጋቸው። ፓርላማው በትላንትናው ዕለት ባወጣው መግለጫው እንደ ፈረንጆቹ አቆጣጠር በ1990ዎቹ የሰብአዊ መብት ተሟጋችነት ተሸላሚ የነበሩት ፖለቲከኛዋ፣ ዲፕሎማቷ፣ ጸሐፊዋና የ1991ዱ የኖቤል ተሸላሚዋ የወቅቱ የኒያሚር ወይም የበርማ ጠቅላይ ሚኒስትር ሱሺን ያገዳቸው ስልጣን ከያዙ እንደ ፈረንጆቹ አቆጣጠር ከ2015 ጀምሮ 10,000 ለሚጠጉ ሙስሊሞች በወታደሮች ሲጨፈጨፉ በመቶ ሺዎችም የሚቆጠሩ ሲሰደዱ ቸል ብለዋል የሚል ወቀሳም ቀርቦባቸው ሲሆን የ75 ዓመቷ የቀድሞዋ የሰብአዊ መብት ተሟጋች ሱሺን ለሰብአዊ መብት ለሚሟገቱ ሰዎች በሚሰጠው በቀድሞው የሩሲያው ስደተኛ ሳይንቲስት አንድሪ ሳካሮቭ ስም በሚጠራው ሽልማት ላይ እንዳይገኙ ሲል ወስኗል። ሱሺ የቀረበባቸውን የጄኖሳይድ ጭፍጨፋን ውንጀላ በዓለም አቀፉ ፍርድ ቤት ችሎት ዘሄግ ላይ ቀርበው ያስተባበሉ ሲሆን አገራቸው እየወሰደች ያለችውንም እርምጃ እንደሚደግፉ ተናግረዋል። እንደ ፈረንጆቹ አቆጣጠር በ2010 ከቁም እስረኝነት የተለቀቁት ሱሺ ህብረቱ የሸለማቸውን 50,000 ዩሮ ወይም 59,000 የአሜሪካን ዶላር ህብረቱ እንደማይወስድባቸው፣ ምክንያቱም ሽልማቱ ቀደም ሲል ላደረጉት ለአፍቃሪ ዲሞክራትነታቸው መሆኑን ሮይተርስ ዜና አገልግሎት አክሎ ገልጿል። አምነስቲ ኢንተርናሽናል በበኩሉ በፈረንጆቹ አቆጣጠር በ2009 የሰጣቸውን የህሊና አምባሳደር ሽልማት ወይም አምባሳደር ኦፍ ኮንሽስ አዋርድ ለድርጊቶ አይገባም በማለት ከዚህ በፊት መሰረዙ ይታወሳል። ለ15 ዓመታት የቁም እስረኛ የነበሩት ሱሺን አንዳንድ ወገኖች ከኢትዮጵያዊቷም የቀድሞ ተቃዋሚ ፓርቲ አባል የህሊና እስረኛዋና የወቅቱ የምርጫ ቦርድ ኃላፊ ከወይዘሪት ብርቱካን ሚደቅሳ ጋርም ያመሳስሏቸዋል። ህገወጥ የተባለውን ምርጫ ህወሓት አሸንፏል ሲል የምርጫ ኮሚሽኑ አሳወቀ። በትግራይ ጳጉሜ 4/2012 ዓ.ም በተደረገው ክልላዊ ምርጫ የፌዴሬሽን ምክር ቤት ህገወጥ ነው፣ ምርጫው እንዳልተደረገ ይቆጠራል ይበል እንጂ ህወሓት በአብላጫ ድምፅ አሸንፏል ሲል ህወሓት ያቋቋመው ምርጫ ኮሚሽን ይፋ አድርጓል። የክልሉ ምርጫ ኮሚሽን ኮሚሽነር አቶ ሙሉ ወርቅ ኪዳነ ማርያም ለመገናኛ ብዙሃን እንደገለጹት ህወሓት ከአጠቃላይ መራጮች ድምፅ አብላጫውን በማግኘት አሸንፏል። የክልሉ ምክር ቤት ካለው 152 መቀመጫ አብላጫው ህወሓት የሚያዝ ሲሆን 38ቱ ደግሞ ለተፎካካሪ ፓርቲዎች ይከፋፈላል ሲሉ ተናግረዋል። ህወሓት የትግራይን ክልል ምክር ቤት መቀመጫ 80% ሲይዝ በቅርቡ በነበረው ውሳኔ መሰረት ቀሪው 20% ደግሞ የምክር ቤቱ መቀመጫ በምርጫ ተፎካካሪ ለነበሩ ፓርቲዎች ይከፋፈላል ተብሏል። ህወሓት ራሱ አቋቁሟቸዋል የሚባሉትና የትግራይ ክልል ተለጣፊ ፓርቲዎች በምርጫው ባይቶና፣ ትግራይ ነጻነት፣ ሳልሳይ ወያኔ እንዲሁም አሲምባ እንደ ቅደም ተከተላቸው ድምፅ ማግኘታቸው የተገለጸ ቢሆንም አሲምባ ቀደም ብሎ ባወጣው መግለጫ ምርጫው ተጭበርብሯል፣ ኮረጆ ተገልብጧል በሚል የምርጫውን ውጤት ውድቅ ማድረጉ ይታወሳል። በክልሉ ምርጫ ክልሉን የሚያስተዳድረውን ህወሓት ጨምሮ 5 ፓርቲዎች በምርጫ ተሳትፈዋል ተብሏል። በዚህ ህወሓት ብቻውን ሮጦ አሸንፎበታል በተባለው ምርጫ ህወሓት 98.2%፣ ባይቶና 0.8%፣ ውናት 0.71% እና ሳውት 0.27% እንዲሁም አሲምባ 0.01% ከአጠቃላይ ድምፅ አግኝተዋል ተብሏል። አንዳንዶች ይህን ምርጫ የሰሜን ኮሪያ ምርጫ ተደገመ ብለዋል። ህወሓት በ2007 ዓ.ም አገሪቱ በበላይነት በሚያስተዳድርበት ወቅት አገር አቀፍ ምርጫውን ኢህአዴግ 100% አሸንፏል ማለቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ በነሐሴ መጨረሻ ላይ ሊካሄድ ታቅዶ የነበረው ምርጫ በኮሮና ቫይረስ ወረርሽኝ ስጋት ምክንያት ወደ ሌላ ጊዜ ከተላለፈ በኋላ በትግራይ በተናጠል የሚካሄደው ምርጫ ህገወጥና ተቀባይነት የሌለው ሲል የፌዴሬሽን ምክር ቤት ከመወሰን አልፎ ምርጫው ቢደረግም እንዳልተደረገ ይቆጠራል ሲል ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ክቡራን አድማጮቻችን አዲስ የሆነውን የዩቱብ ቻናላችንን ሰብስክራይብ በማድረግ ሼር በማድረግ የደውል ምልክቱን በመጫን ለወዳጆቻችሁ እንዲደርስ እንድታደርጉ በአክብሮት እንጠይቃለን። መልካም ቀሪ የበዓል ጊዜ እንዲሆንላችሁ ልባዊ ምኞታችን ነው። እናመሰግናለን።